ወጣን ወጀሆናችሁ ሰውቷል ሰው ሊያድን ሰው ሊያከብር አልሰማን ስራው መስራት ስላልፈለኩ እኮ አይደለም እኔ የትም ይሁን ብቻ ወደ ሌላ ክፍል አዘዋውሩኝ ነው ያልኩት እኮ ምክንያቱ ምንድነው ጠቅሽ ይሄ እኮ ትልቅ ሆስፒታል እንደፈለከው ካንድ ቦታ ወደ አንድ ቦታ የምትዘዋወርበት ቦታ አይደለም አዛውሩኝ ካልክ እሺ ግን ለምን እኔ ሰው ይሁን ያረጋውን አላቅም እንዴ ይፈራው ምንም ይፈራው አስከሬኖቹ ነው ስትቀጠር አስከሬን ክፍል እንደምትሰራው ቃል አይደለም እንዴ ተቀጠርከው እኔ እኮ አስከሬኖቹን አይደለም ይፈራው ግን እሱ ምን አደረጉ? ታዲያ ምን ነው የፈራው? ንገረኝ ጥንቅሹ ምን ነው የፈራው? እንዴት አደረጋችሁ? እንዴት አደረካ ጋፋር? ኮልፌን እኔ ነረሳሁት መሰለኝ እስኪ አንቺ አንቺ ጋር ያለው ስጪ። እንዴት ነው ስራው እየገባህ ነው? ጥንቅሹ ታዳሪ ላዚ አዲስ ገበያ ለኒ ንሽ አሁን የሚያስፈራ ሰውዬ ማን አጋፋሪ? አዎ አጋፋሪ። እኔ መጀመሪያ ስሙን ሰማ ፈርቼ ነበር። አጋፋሪ ብሎ ስም ደሞ አጋፋሪንማ በክፉ እንዳታነሳ። ከላይ እስከ ታች ያለ ሰራተኛ የሚወደው የሚያከብረው የሰው ሁሉ አስተራቂ ደርሶ ባንተ ክፉ አይሆንም እንጂ እንዴ እኔ ክፉ ናቸው መቻልኩኝ እኔ ፈራው ነው ያልኩት ምንድነው መፍራት አይቻልም እንዴ ለምንድን ነው የፈራው ጥንቅሹ ያወራል ያወራል ያውራ ዝምንድል ነው እንደምትፈልገው ከኔ ጋር እኮ አይደለም የሚያወሩት ታዲያ ከማን ጋር ነው የሚያወራው ሁለታችሁ አይደላችሁ እንዴ በክፍል ውስጥ ያላችሁት እንቅሹ ንገር ከማን ጋር ነው አጋፋሪ የሚያወራው ካስከሬኖቹ ጋር ነው የሚያወራው እኔ ነገር ኋላ ኪሴ ያገኘሁት ልቀመጥ ስል ተነስ በኔ ነው ምስቂው አይ በኔ ነው ለነገሩ እኔም እኮ አስቂኝ ነው እልሳይ እባክሽ ያላቂቃውን ቶሎ ጨርሽልኛ ፈርሜ ጨርሻለሁ ጥንቅሹ ይዞልህ ይመጣል አጋፋሪ እሺ እሺ ጥንቅሹ ቶሎ ይዘና ተዘገጃጅተን መጠበቅ አለብን እ ጎበዝ ለዚህ ነው ስራ ከመጀመር ስራ ካለቀ እኮ የምትለው ለከዚህ የበለጠ ስራ የሚያስቆም ነገር አለ በል ወደ ስራ ተመለስ አጋፋሪ ብቸኝነቱን ለማባረር ይሆናል ከራሱ ጋር የሚያወራው ከራሱ ጋር አይደለም የሚያወራው ለካስከረኖቹ ጋር ነው ለምንድን ነው ማታሚኝ ሁላችንም ብቸኝነት ሲሰማ ካገኘነው ነገር ጋር እናወራለን ካስከረን ጋር የሚውል ሰው ደግሞ ካስከረኖቹ ጋር ቢያወራ it's not a big deal ጥንቅሹ እኔ አየሁትን አይቻለሁ በርግጥ አስከረኖቹ ምን እንደመልሱለት ባልሰማ እየተደማመጡ ተራ ጠብቆ እንደሚነጋገሩ ያስታውቃል እንዴ ሰውየው ካስከረኖቹ ጋር ወጥቶ ሻይቡና መገባበዝ እኮ ነው የቀረው ይኸውልሽ እኔ እኮ አያወራን አልኩ እንደፈለጉ ያው ግን ምን አንደኒ ወደ ሌላ ክፍል ታዟውሪ ጥንቅሽ ምን ይብዙ ስራ አለብኝ አሁን ወደ ስራ ተመለስ አጋፋሪን ቀረበው አጫውተው እንደ ጓደኛ ሄው እመነኝ ተወደዋል ኬክ ቤት እኮ አይደለም ሰራው ሬሳ ክፍል እኮ ነው
نين دوم من دم فرات أكالش عندك كم من النجع غرات واسكرينو تجار توابرو ست أربو زاك فلستن دايجن لين وين سرابي جو تشي تنش كذي سرانا سلاب قفاري من ور خصاب كل تلوت النار أهون ودرس راح تملس دلين نادر قالوا دليل جرى نجر نادر قاشا قفار قاشا قفار نادر قوين تنقشو متى متى تشار بومس لا تقلقوا وان دهنا متى نزي وشوش للي بالهم نزي بيد لبتا يميلك انديت اندي عليك سورة بريك دلتا تشون يمت دلتا تشون يدب فيتا تشون يوات تتو اي تنكبال للو نوع دقوز منور من ادرك لا جوال كان يقرأ يموتو بشارع البلنا of course عندما نقرأ ايه يا مجمع رايك يا بوسوي يبي سي اباطو انا اللي جنات امدون اراك في سوا يدركوت ني زاري يزنا شابات يتبالا سو كله اغم بصو سلام تايم يسطو بني مكنيات نو انجي طاره موت نبر يمسلو
يميبلاو يميفطاو يميلبسو بني نو بايكر ما اونو كو اون اون يلبسو لبسو انكو يسطوت ني تاني علمي አይደለም ድረት መንታት ፊት በቋጥ አጅቦኝ ቢሞትስ እንኳ ያንስብኛል እንጂ ይበዛብኛል እ ምንድነው እንደዚህ መግማት ታጠብጭ እ አንተና አይደለም አው ታጠብ ራስን ጠብቅ ጸዳበል እይ ቦዲ ስፕሬ ታውቃለህ ካገኘ ሳትሰስ ተጠቀም በጣም ብዙ ነው የሚያስፈልገው እኔ እናንተ የምትቀቡት ያ ሽቶ ካገኘ ተቀሙት ተቀባ እነጥን ነው እስቲ ሙት በለኝ ሙት ሽቶ ብትቀባ እንደዚህ አትሽት ግንኮ አንተ ነው የምትገመው ማ እኔ አላው እንዴት ነው ይጣቀማ የከተማው አንደኛ ደረጃ ባላት ሞላልኝ ክባት ባላት አንዳንዴ ስራ ቦታዬ ሰው ላናገረኝ መጥቶ ጥሩ ሽታ ካልሸተተው የብር ተረና ውዶታል ማለት ነው። የብር ሽታ ደግሞ ታውቀዋል። ለማን መድኃኒት ነው? ፈውስ ነው። አይደለም እንዴ? በተረፈ ከኔ ከተጠጋህ የፈረንሳይ ሽቶ፣ የአሜሪካ ሎሽን፣ የስዊዝ አፍተር ሼቭ ነው የሚያወጣው። ቅባት በቅባት ስለሆንክ ነው ሞላልኝ ቅባት የተባልከው አንተ ሰውዬ ብንከባበር ይሻላል ባንከባበርስ ባንከባበርስ ምን ታመጣለህ ፕሪንሳ ዳ ወይ አቤት ፈለከኝ ዳን ያልከኝ እሺ የኛ ሀብታ እንግዲህ ከነብረት የቱን ይዘን እንደምትሄድና ያለና እኔም በመሸከም አግዛለሁ ምን ማለት ዳህ ያልከኝ አው ዳህ ዋሾ ሀብታም ነኝ አላልከም አው ሀብታም ነኝ ዋሾ አራሉ አሸህም ከመጣናፋበት ሀብት የቱ ይዘን እንደምትሄድና ያለን ያለው ብዙ ለምድር የከበሩ ሰዎች ከፍዝቅ የሚሉላቸው ባለሀብቶች እዚች ቤት ውድ ልብስ ለብሰው መጥተው ሆቴል አለው ፋብሪካ አለው እዛለም የተባለለት መለመላው ነው ከዚህ ቤት የሚሸኝ አንዲት ነገር ይዘው ሲሄዱ አላየው ሁሉም ጀርባቸውን እየዘረዘሩ ሀብት ንብረታቸውን እየቆጠሩ ሙልጭ ብለው ታጥበው እርቃናቸው ነው ከዚህ ቤት እሽኝናቸው ለማንኛውም አንተም እንደማንኛውም ሀብታም አሰልቺ ቢጤ ነህ ሞት እንኳን አስደንግጦ ሊገሰጽ ያልቻለ ግትር እንኳንስ ዘንቦብሽ እንደውም ጤዛ ነሻል ምን ማለት ነው እንኳንስ ሞተ እንዲሁም አሰልቺ ነህ ማለት ነው ምን ነው የሚያስረጨው ጉርሻ ቤቴ ኪስ ሸቆጥ ካላደረጉልህ የሰወር አይመችህም ማለት ነው ቶሎ ሰለች ከንብረት ቆጠራውጭ የምታወራው ይለ በቃ እንደውም ቶይ ቶሎ ጫራርሽ ባሰናበተ ነው ይሻላል ባሰናበተ ብልታ ደግሞ በልካም ዝራፍን እንዴ አትበልባሪ በልካም ሌባ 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 ደጋ አይ እንጀራ ጎሽ ጥንቅሽ መጣ አግዝን በልቶይ እናዘጋጀው እሺ ይሄ ደሞ ማን ነው ነገር ልቀደው ነው ወልቃይ ቀደደ አረ ተው በለው
نقرأ لقدرون لالني إن ده هم الجارج لقدرون لالني أنا ما فكرت أتكلم ولا نقرأ تكشوا كذا دوم عاش تروز أيه ده هاي يترتر يمني كذي كذا تشو إن أتم من تعرف لأن الدجال هذا قاچو لبساته براندته كيت من ده لقى قاچو بتوتو يهان مستشي برسوف لك كذا تشو نقرأ نقرأ يا عمت دموزن لك كذا ركوبلو أنت غوغزون هيل من دي كم سرعة شاري جكونو قام بمركزنا بجي ترى ترى لك يبرك تطلع يبرك تميلك أبو زين متجزا شجرة سلبت من دوكان تقولون ده قبل يدي ما يبصني مناتي جاكيت بام مسمو تقول كست سعيرة منك كلام ده سيسا سارة كسبها ده ركسب إني ملوك جفار ملوروني متو أموت نفر مسلي كيف تشغل وهارا قاچو جرر ده هاينك نبرانو ارا ده هاينك نبر عند يمرره يونا اللي يدفو يدفا ارا من بوطاو دم غفيت ني يغدلو نو دهما بطام يتصيف نبر يلق نبرانو انكونا انا كدهن لماملط ادلم اندي افرد مي بلاوت لا ده تقرقر يا تمسل لا رينا نطفطفي سرچي نو غنزب ياسكوت دروم دهس اونتو سينغرو يناقوت يمسلوال كوسي ريملو انت اسكرين ياتم كاني غير اكل يوم كي مسلال دي اسكي عندك يا كيل طيقه لمندن يسول لج ابزتو اكل سلا مهون يمتنقو اكل مهون يتشال يتشال لي موت كلهم اكل يادرغال اونت موت لا تغابنيام لكون ياسايو ها موت لا تغابنيام لكون ياسايو عال غوبز كني دهاي نقال نس هايو تسوي مسلا بل وندنا سنزنا متانيا بل متانيا بوكوا ريسه استي اول لازم يكون دغ توت سو اكباري نبر تبلو يوت تاريخ يتصافلك عليك هذا رأيني قيتنا سموت كفو نبار كمبال سووري اندو موتش يمين صعف اللين تاريخ تقفتو يوشا تاريخ فترو يوو تاريخ كمين صفو دموز تنيا دراسي عنجي سووري هذا رأم فتار اقافار منا الليهن اگر بين نسا اقافاري منا الليهن اگر بين نسا من አደረገ አይ እንግዶቹ ሲመጡ እንዴ ተክስ ሲበዛ ታክሲ üst ያሉ እንዳይመስላቸው ብዬ ቆም ደሞ እንደምን ሞት ለማስተውስ ምን አቃጣሪ ያስፈልጓል ዲመጣ አይደል ራሱ አቃጣሪ ያልከው ብዙ አቃጣሪ ነው እንጂ የሚያስፈልገው ጎበዝ አልተቻልክም አምሮባህል የሚል አቃጣሪ ሞልቷል ተሞታለ የሚል ሰው ኮን የጠፋው Yes. Hak. Amta tatun amta asti. Thank you.
ይበለዋል من نو سالمون على الدكوم ودجوالو ترو ساتمون من نو قوزم كتاريا بقى موتكم على ثم ما هونو نوع تملسوا الزهر قالت ايش نبر منو انت لا ادري بقولت عندني كمان بزي ساعه مكراش من اس شكوله تدرس بتال راني سقلر نو منم بيون منورن يمسله نغير يدم يا هولو شكوچا يا هولو الموت باي تغادينت يا هولو انقلف ما ط يا هلو صب يا هلو قيامي يا هلو جنقات يا هلو چقچق يا هلو جني جانكا فكرسچ نبر يا هلو مجنن يا هلو متيف يا هلو غرا لزچن ايغرمم ها ايغرمم موي بتام غوبس نيكو گندالنكم السول ميطيقه سيطيقه تنغروال አጋፋሪ አጋፋሪ ብቻህና አይደል አጋፋሪ ምን ማለት ነው አንተ አላህ አይደለም እንዴ ሌላ አጫዋሽ ካለ አይታወቅም ብዬ እኮ ነው ጥንቅሹ ጎበዝ ትንቀን ሙሉ ጎበዝ ጎበዝ ሰራተኛ ነህ ታታሪ ወጣት ነህ ትፈራለህ እንዴ? አረ እኔ አልፈራ። አትፍራ። አረ አልፈራ ምን ያስፈራኛል? አትፍራ። አልፈራ። ዛሬ በተሰጠው ጉርሻ ሲኒ ገስተ እንድትመጣ። እ? ደህና አደረ።